በበጀት ዓመቱ ከፍተኛ ምርት በሚሰጡና በሽታን መቋቋም የሚችሉ 9 አዳዲስ የሰብል ምርምር ውጤቶችን ማውጣቱን የአማራ ክልል ግብርና ምርምር ኢንስቲትዩት አስታወቀ። በዚህ ዓመት ከወጡት አዳዲስ የሰብል ዝርያዎች በሄክታር ከ50 ኩንታል በላይ የሚሰጥ የማሽላና ከ48 ኩንታል በላይ የሚሰጥ የበቆሎ ዝርያ ይገኙበታልም ተብሏል። አሻግሬ መንገሻ። የአማራ ክልል ግብርና ምርምር ኢንስቲትዩት ከተቋቋመበት ጊዜ ጀምሮ ከፍተኛ ምርት የሚሰጡና በሽታና ድርቅን የሚቋቋሙ የተለያዩ የሰብል ዝርያዎችን በምርምር በማውጣት ለአርሶ አደሩ እያደረሰ ይገኛል። በ2016 በጀት ዓመትም የተሻለ ምርት የሚሰጡና በሽታን መቋቋም የሚችሉ 9 አዳዲስ የሰብል ምርምር ውጤቶችን ማውጣት ችሏል። ከወጡት 9 አዳዲስ ዝርያዎች መካከል በሄክታር ከ50 ኩንታል በላይ የሚሰጥ የማሽላ ዝርያና በሄክታር እስከ 48 ኩንታል የሚሰጥ የበቆሎ ዝርያ እንደሚገኙበት የኢንስቲትዩት ዋና ዳይሬክተር ዶክተር አስማረ ደጀን አስረድተዋል። አልሚ ምግቦች ከምንላቸው ውስጥ እንደ ፕሮቲን፣ ከፍተኛ ፕሮቲን ያለው እንደዚሁም ሌሎች ቫይታሚኖችን የያዘ የማሽላ ዝርያ ነው። ስለዚህ ይሄ ዝርያ የሁለት ዝርያዎች ዲቃላ ነው እና 52.1 ኩንታል ፐር ሄክታር በማምጣት የኢትዮጵያ ዘር አጽዳቂ ኮሚቴ ከሌላኛው ዝርያ በለጠው ከሚባል ዝርያ በጣም ሪሰንት ከተባለው ዝርያ ጋር ተወዳድሮ የ28% ልዩነት ስላለ አጽድቆልናል ማለት ነው። አዲስ ከተለቀቁት የሰብል ዝርያዎች የአኩሪ አተርና የሽምብራ ዝርያዎች እንደሚገኙም ዶክተር አስማረ አብራርተዋል። አኩሪ አተር እንደምታውቁት እንግዲህ በጣም ለፋብሪካ ከፍተኛ ግብአት የሆነ ምርት ነው፣ ሰብል ነው። እዚህ በጣም ዝቅተኛ ቦታ ነበር የሚመረተው። እዚህ ሁመራ፣ መተማ እንደዚህ አካባቢ ቆላማ ቦታዎች ላይ ምርቱ በጣም ዝቅተኛ ነበረ። እስከ 13 እንደዚህ ኩንታል ነው የሚገኘው። ነገር ግን ለተወሰኑ ዓመታት ያክል ለ6-7 ዓመት ያክል በተደረገ ምርምር ወደ 27 ኩንታል በሄክታር የሚያመጣ ዝርያ እንደዚሁ ከአሉት የዝርያዎች ሪሰንት ከሆኑ ዝርያዎች ጋር ተወዳድሮ የ54% የምርት ብልጫ ስላለው የዘር አጽዳቂ ኮሚቴው እንደዚሁ አጽድቆልናል። ሌላው የተለቀቀው በሄክታር እስከ 425 ኩንታል ምርት የሚሰጥ የድንች ዝርያ ሲሆን ይህም ከዚህ በፊት ከተለቀቀው የድንች ዝርያ በ37% የምርት ብልጫ እንዳለውም አስረድተዋል። የምርምር ተቋሙ በዚህ ዓመት ካወጣቸው ዝርያዎች በተጨማሪም በ2015 በጀት ዓመት አሲዳማ አፈርን ተቋቁመው ከፍተኛ ምርት የሚሰጡ የዳቦ ስንዴ ዝርያዎችን መልቀቁንም ገልጿል። አሲዳማ አፈር የሚቋቋም ዝርያ እንደዚሁ ከብራዚል አምጥተን አስመዝግበናል። ለኢትዮጵያ ዘር አጽዳቂ ኮሚቴ ለማጻደቅ ሞክረናል። ሰብሉም ሰከላ ነው የሚባለው፣ የዳቦ ስንዴ ነው። ምርታማነቱ 28 ነጥብ በጣም አሲድ በሆነበት ቦታ ላይ ሌሎች መመረት በማይችሉበት ሁኔታ ላይ እስከ 29 ኩንታል ፐር ሄክታር ሲያመጣ፣ በሌላ አካባቢ የተመዘገበ እንደዚሁ የወጣ ዝርያ ነበረ። ኦሮሚያ ክልል ጃጀቦ የሚባል የወጣ ዝርያ አለ። አሲዳማ ቦታ ላይ 13 ኩንታል ነው የተመዘገበው፣ የኛ 28 ነው። ይሄ ማለት ከ100% በላይ የምርት ጭማሬን አሳይተን ጥሩ ዝርያዎች የማስመዝገብ ሁኔታዎችን ፈጥረናል ማለት ነው። ኢንስቲትዩቱ ከተቋቋመበት 1994 ዓ.ም ጀምሮ እስካሁን ድረስ 173 የተለያዩ የምርምር ውጤቶችን ማውጣት ችሏል።